ከ1983 ዓ.ም በፊት በነበረው ስርዓት ለወጣቱ ተስፋ አስቆራጭ የነበረው ሁኔታ እንደነበር ይታወቃል። ነገር ግን ባሳለፍናቸው 25 ዓመታት ውስጥ በነበሩት የደህንነት ማጥፋት ቁርጠኝነት ለወጣቱ ታላቅ ትኩረት በመሰጠቱ መንግስት በአገር አቀፍ ደረጃ የወጣቶች ፓኬጅ በመቅረጹ አሁን እየታዩ ያሉ ለውጦችን ለመመልከት ተችሏል። በዚህም መሰረት የሐረሪ ብሔራዊ ሊግ ባለፉት 25 ዓመታት ለወጣቱ ተጠቃሚነት በፖለቲካው፣ በኢኮኖሚውና በማህበራዊ ዘርፍ ያበረከተው ድርጅታዊ አስተዋጽኦ ከፍተኛ መሆኑን በሐረሪ ክልል የሀብሊ ቅርንጫፍ ጽህፈት ቤት ኃላፊ አቶ ካሊድ አልዋን ተናግረዋል። የሐረሪ ብሔራዊ ሊግ እንደ ድርጅት ከሚሰራቸው ስራዎች መካከል ወጣቶች በፖለቲካው ዘርፍ ተሳታፊዎች እንዲሆኑ የወጣት ሊጎችን በማደራጀት በርካታ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው ብለው አቶ ካሊድ አልዋን ተናግረዋል። የሐረሪ ብሔራዊ ሊግን በመወከል ለምክር ቤት እጩነት ቀርበው በምክር ቤት ተሳታፊ የሆኑ በርካታ ወጣቶች በፐርሰንትም ብንመለከት ከፍተኛ ቁጥር ያላቸው ወጣቶች ምክር ቤት ገብተው ተሳታፊ የሆኑበት አግባብ ነው ያለው። ከዛም ባሻገር የከፍተኛም የመካከለኛ አመራርም ላይ ስንመለከት በርካታ ወጣቶች በአመራር ደረጃም ተመድበው አገራቸውን እንዲያገለግሉ ለህብረተሰባቸው በተማሩበት ለፈጠራቸው ስርዓት ላስተማራቸው ህብረተሰብ ተገቢውን ግልጋሎት እንዲያገኙ እየተደረገ ያለበት አግባብ ነው እና ያለው ስራ እድል ፈጠራ ጋር ተያይዞ በጥቃቅንና አነስተኛ በመደራጀት በከተማ አካባቢና በገጠሩ አካባቢ ወጣቶች በየዘርፉ ተጠቃሚ የሚሆኑበት ምቹ ሁኔታ መፈጠሩንም አቶ ካሊድ አስረድተዋል። ሁሉም ወጣቶች በተፈጠረላቸው የስራ እድል ፈጠራና እንዲሁም በተመቻቸላቸው ሁኔታዎች ውስጥ በትምህርት ዘርፉም ሊሆን ይችላል ተጠቃሚ እንዲሆኑ እየተደረገ ያለበት አግባብ ነው እና ያለው። ከዛ አንጻር በአሁኑ ሰዓት በርካታ የስራ እድሎች የተፈጠሩበት በርካታ የትምህርት እድሎች የተፈጠሩበት፣ በሌላ በኩል በፖለቲካና በዲሞክራሲያዊም ስርዓት ግንባታው የራሱን አስተዋጽኦ እንዲያበረክት እድል ተሰጥቷል ሲሉ አቶ ካሊድ ተናግረዋል። የራሱን ውሳኔዎች ፖለቲካሊም የዲሞክራሲያዊ ስርዓት ግንባታ ውስጥም የራሱን አስተዋጽኦ እንዲያበረክትና መብቱን የሚጠይቅ ወጣት እየፈጠረን ያለንበት ግዴታውንም በዛው ልክ የሚወጣ ወጣት እየፈጠረን ያለንበት አግባብ ነው።